ሰላም ዛሬ ደግሞ በአማርኛ ቪዲዮ ተገናኝተናል ማለት ነው። በዛሬው ቪዲዮአችን አጠር ያለች በጣም ጣፋጭ የሆነች ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮአችን ሞር እንደሚያደርገው ጀስት ከዛ በፊት ግን ቻናሉ አዲስ ስለሆነ ሁሌም ቻናላችን ሰብስክራይብ ማድረጋችሁን እንዳትረሱ ቤተሰብ ሁኑ እላለሁ። ቪዲዮ ከተመቻችሁ ደግሞ ላይክ ማድረጋችሁን እንዳትረሱ እንዲሁም ደግሞ ሼር ብታደርጉ መልካም ነው እላለሁ። ከዛ በመቀጠል ደግሞ ዛሬ ይዤላችሁ የመጣሁት ቪዲዮ ምንድነው እንዴት የቪዲዮ ሳይዝን ኮምፕረስ ማድረግ እንችላለን። አንድ ቪዲዮ በካሜራችን በስልካችን ቀርጸን ወይም ደግሞ በማንኛውም ነገር ቀርጸን ሳይዙ ኳሊቲው ምንም ሳይቀንስ እንዴት ሳይዙ ሚኒማይዝ ማድረግ እንችላለን የሚለውን ሁለት አማራጮችን ይዤላችሁ መጥቻለሁ። የአዶና ቴክ ነው። አንደኛው በጣም ቀላል ነገር ነው። እሱም ቪኤልሲ ሚዲያ ፕሌየርን ብቻ በመጠቀም የቪዲዮአችን ሳይዝ ኮምፕረስ ማድረግ እንችላለን። በጣም ከግማሽ በላይ ወይ በጣም መቀነስ እንችላለን። ለምሳሌ 1 ጂቢ የሆነ ቪዲዮ 100 ምናምን ሜጋባይት ማድረግ የምንችልበት ሃርድ ዲስካችን በጣም ሴፍ የሆነ ወይ ነው ማለት ነው። እሱን በመጠቀም ኮምፒውተራችሁ ውስጥ ያለው ላርጅ ሳይዝ ያያችሁ ቪዲዮዎችን ሪሳይዝ በማድረግ ኮምፕረስ በማድረግ የሃርድ ዲስካችሁን ሴፍቲ መጠበቅ ትችላላችሁ ማለት ነው። በጣም ቀላል መንገድ ነው ማለት። ስለዚህ ሃርድ ዲስካችንን ሴፍቲ እንጠብቃለን። እሱም ሳንሄድ ቪኤልሲ ሚዲያ ፕሌየር ብቻ በመጠቀም ማድረግ እንችላለን ማለት ነው። እሱ ስለዚህ ቪኤልሲ ሚዲያ ፕሌየር እገባለሁ። ቪኤልሲ ሚዲያ ፕሌየር በዚህ መንገድ ገብቻለሁ። አሁን ደግሞ እዚህ ከላይ የምንመለከታት ሜኖች አሉ። ከነሱ ውስጥ አንዷን እቺ ሚዲያ ምትላለች እሷን አንዴ ክሊክ አድርጌ እገባለሁ ማለት ነው። ስለዚህ እቺ ሚዲያ ገባው። ከዛ በመቀጠል ምን አደርጋለሁ? ሚዲያን አንዴ ክሊክ አደረኳት። ከዛ እዚህ ጋር ብዙ አማራጭ አለ። ኦፕን ፋይል፣ ኦፕን መልቲፕል ፋይል፣ ኦፕን ፎልደር፣ ኦፕን ዲስካችን ለመክፈት፣ ኔትወርክ ስትሪም፣ ካፕቸር ዲቫይስ አለ። እኛ ግን የምንፈልገው ኮንቨርት ኤንድ ሴቭ የምትለዋን አንዴ ክሊክ እናደርጋታለን ማለት ነው። ኮንቨርት ኤንድ ሴቭ ሚዲያ እንገባለን። ከዛ ኮንቨርት ኤንድ ሴቭ እገባለሁ። በዚህ መንገድ እንደዚህ አይነት ዊንዶ ያመጣል ማለት ነው። ከዛ በመቀጠል እዚህ ጋር እንደምታዩት አድ ሚል አለ። እሷን አንዴ ክሊክ አደርጋለሁ። አድ ክሊክ አደርጋለሁ። ከዛ ፋይል ያስመርጠኛል። ወደኔ ብራውዘር ይገባል ማለት ነው። ከዛ ፋይል ያለበት ለምሳሌ እንዴት ነው ምንም ኳሊቲው ሳይቀንስ እንዴት ይሄ ነገር ቪዲዮ ሳይዙ ሊቀንስ ይችላል የሚለውን ነገር ቼክ እናደርጋለን። መጀመሪያ ወደ ዋና ኦሪጂናል ቪዲዮ ሊድ ኦሪጂናል ቪዲዮ ያለው ለምሳሌ እኔ እዚህ ጋር እሺ፣ በዚህ መንገድ ወደ ብራውዘር ገብቻለሁ። ስለዚህ ኮምፕረስ ማድረግ የምፈልገው ቪዲዮ ይሄን ይመስላል። የዚህኛውን ቪዲዮ መጀመሪያ ቼክ ማድረግ አለብን ምን ያህል ሳይዝ እንዳለው። ይሄኛው 195 ኤምቢ ነው። ኤምቢ4 ፋይል 5 ደቂቃ ከ18 ሰከንድ ይመስላል። ስለዚህ ይሄንን ምን ያክል ኮምፕረስ ወይም ሪሳይዝ እንደሚያደርግልን እናያለን ማለት ነው። ስለዚህ እስከታች መጥቼ ሰሌክት አድርጌዋለሁ። ያው በዚህ መንገድ ኦፕን እላለሁ ማለት ነው። ከዛ ቪዲዮ በዚህ መንገድ እዚህ ይቀመጣል፣ ከነ ሎኬሽኑ ይቀመጣል ማለት ነው። ስለዚህ ሌላም ቪዲዮ ለመጨመር ብዙ ቪዲዮዎች ለማድረግ ከፈለግን አዳድ እያደረግን እዚህ ይመጣል። ዋን ባይ ዋን ኮምፕረስ ማድረግ እንችላለን። አሁን ግን ለጊዜው አንድ ይበቃኛል። እቺን ምን አደርጋታለሁ? ኮንቨርት ኤንድ ሴቭ ምትላለች እዚህ ጋር አንዴ ክሊክ አደርጋለሁ። ከዛ በመቀጠል
ፋይላችን ገብቷል ኮንቨርት ሊሆን ነው። ስለዚህ ብራውዘር የት ይቀመጥልኝ የሚለውን ነገር ዳይሬክሽን ወይም ደግሞ ሎኬሽን እሰጠዋለሁ። ዴስክቶፕ ላይ እንዲቀመጥ እፈልጋለሁ። ከዛ የፋይል ስም እዚህ ጋር እሰጠዋለሁ። ለምሳሌ በዚህ መንገድ ሪሳይዝ ማድረግ ጀምሯል። ፕሮሰሱ ሜጋባይቱ ከፍተኛ ስለሆነ ትንሽ ጊዜ ይፈልጋል ማለት ነው። ኦኬ ኮምፕረስ አድርጎ ጨርሷል ቪዲዮአችን። እንመልከት አውትፑታችን ምን እንደሚሆን 195 ነበረ። ምን ያህል እንደሚሆን ኦኬ 45.2 ኤምቢ ሆነ ማለት ነው። ይህ በጣም አሪፍ ነው። ለሃርድ ዲስካችን ሴፍቲ በጣም አሪፍ ነው። ሁላችሁም ተጠቀሙት እላለሁ። ይህ አንደኛ አማራጭ ነው። ሁለተኛው አማራጭ አንደኛ መንገዳችን በቪኤልሲ ሚዲያ ፕሌየርን በመጠቀም በቀላሉ ቪዲዮዎችን ሪሳይዝ ማድረግ እንችላለን ማለት ነው። ኳሊቲው ምንም ሳይቀንስ ምንም ሳይጎዳ መቀየር እንችላለን። ሳይዙን ብቻ ሪሳይዝ አድርገን የሃርድ ዲስካችን ጤንነት መጠበቅ እንችላለን። ይሄ አንደኛ መንገድ ነው። ሁለተኛው መንገድ ደግሞ አፕሊኬሽን ነው። አፕሊኬሽን ያው ከብራውዘር ማግኘት ትችላላችሁ። ፒሲ ብለን ሰርች በማድረግ ማውረድ ይቻላል። በጣም ጠቃሚ የሆነ ብዙ ጥቅም ነው ያለው። ያ አይጌት ወንደርሼል ዩኒ ኮንቨርተር ይባላል። ወንደርሼል ዩኒ ኮንቨርተር ይሄ ሪሳይዝ ኮምፕረስ ማድረግ የሚችል ነው። በጣም በውስጡ በጣም ብዙ ጥቅሞች አሉት። ከዛ ውስጥ ደግሞ አንዱ ቪዲዮአችንን ኮምፕረስ ማድረግ የምንችልበት ፕላትፎርም አለው ማለት ነው። ስለዚህ እንዴት ነው ይሄ የሚሰራው የሚለውን ነገር ለማየት ከፍተን ማየት ይጠበቅብናል ማለት ነው። ስለዚህ ወንደርሼል ዩኒ ኮንቨርተር 13ኛው ቨርዥን ነው። 14 ባለ 15 ባለ ለእናንተ የሚስማማውን ዳውንሎድ በማድረግ መጠቀም ትችላላችሁ ማለት ነው። በዚህ መንገድ ይከፍታል ማለት ነው። ዋው በዚህ መንገድ ከፍተ ማለት ነው። እዚህ ጋር እንደምናየው ኮንቨርተር አለ። ኮንቨርተር ጥቅሙ ምንድነው? ምንድነው? ለምሳሌ ቪዲዮን ወደ ኦዲዮ ኮንቨርት ለማድረግ ወደ ጂአይኤፍ ኮንቨርት ለማድረግ ወደ ተለያየ ፎርማቶች ለመቀየር የምንጠቀምበት ነው ማለት ነው። በዚህ መንገድ ከከፈተ በኋላ እዚህ ጋር እንደምታዩት ሆም አለ። ሆማችን ያው እዚህ ጋር እንደምናየው ምን እንደሚሰጠን ጥቅም አውትሮ ኢንትሮን ለማስገባት ሰብታይትላችን ኤዲት ለማድረግ ዋተርማርክ ኤዲት ለማድረግ ትሪም ማለት ለመቁረጥ ክሮፕ ለማድረግ ይጠቅመናል ማለት ነው። ይሄ ሌላው ኮንቨርተር ነው። ኮንቨርት ደግሞ ለማድረግ መጀመሪያ ቪዲዮአችን በዚህ እቺን ክሊክ አድርገን በማስገባት ወደ ቪዲዮን ወደ ኦዲዮ መቀየር ይቻላል። ወደ ጂአይኤፍ መቀየር ይቻላል። ወደ ፈለግነው ፎርማት መቀየር እንችላለን። ሌላኛው ዳውንሎድ ማድረግ ዳውንሎድ ደግሞ support to download video from more than 10,000 video and audio sites። ስለዚህ ከሳይቶች እኛ ከፈለግነው ሳይት ውስጥ ዳውንሎድ ማድረግ እንችላለን። ግን ለዛሬ እኔ ለማሳየት የፈለኩት እቺ ነች። ቪዲዮ ኮምፕረሰር ነች። እንዴት ነው ቪዲዮአችን ሪሳይዝ ማድረግ የምንችለው? ያ ማለት ኳሊቲው ምንም ሳይቀንስ ኳሊቲው ምንም ሳይነካብን ሳይዙን ብቻ እንዴት እንቀይራለን የሚለውን ነገር ለማየት ነው ማለት ነው። ስለዚህ እቺን በመንካት መግባት ሌላኛው ተጨማሪ ያው እንደ ኮንሴፕት ቪዲዮ ኤዲት ማድረግ እንችላለን። በዚህኛው ትሪም ማድረግ፣ መቁረጥ፣ ክሮፕ ማድረግ፣ ዋተርማርክ መጨመር፣
ከኋላ ወይ እቺ ማለት ከቪዲዮአችን በስተጀርባ የምትገባ ወይ ጽሁፍ መሆን ይችላል anything you want መጨመር እንችላለን ማለት ነው። ሌላኛው ኦዲዮ ማስገባት ሰብታይትል ማስገባት በጣም የሚያምር ኢፌክቶችን ለመጨመር ስፒዳችን ከፈለግን ዲሌ ለማድረግ ከፈለግን ፋስት ለማድረግ እቺ አፕ በጣም ገራሚ አፕ ነች። ሌላኛው መርጅ ለማድረግ ይሄ ማለት ቪዲዮ እና ቪዲዮ አንድ ላይ ለማያያዝ ኦዲዮም ከኦዲዮ ጋር ቪዲዮ ከኦዲዮ ጋር ለማያያዝ መርጀር ነው ማለት ነው። ሌላው ስክሪን ሪከርደር ነው። ይሄ ማለት ስክሪናችን ሪከርድ ለማድረግ እንጠቀምበታለን ማለት ነው። በጣም ብዙ ሶፍትዌሮች አሉ። እሱም በሌላ ቪዲዮ ምናይ ይሆናል። ግን ይሄም እንደ እንትን ነው ጀስት ሃይላይት ለመስጠት ብቻ ነው። ሌላኛው ዲቪዲ በርነር ይሄ ማለት ምንድነው? ዲቪዲ በርነር ማለት የኛ የቀረጽነው ቪዲዮ ወይም ደግሞ ኦዲዮ በዲቪዲ በሲዲ ወይም በዲቪዲ በኩል ለማውጣት ስንፈልግ ዲቪዲ በርን ያደርግን ነው ማለት ነው። ስለዚህ እቺ ነው የምንጠቀመው። ሌላኛው ፕሌየር ቱልቦክስ እናንተ ይዩት። ግን እኔ ለዛሬ ለማሳየት የፈለኩት ምንድነው ቪዲዮ ኮምፕረሰር ቪዲዮ ኮምፕረሰር። ስለዚህ ቪዲዮአችን እዚህ ጋር እናስገባለን ወይም እቺ ፕላስ ሳይን በመንካት ወደ ብሮሰር መሄድ ወይም ደግሞ ከዛ ከብሮሰር ተነስቼ ድራግ ድሮፕ በማድረግ ማስገባት እችላለሁ ማለት ነው። ለምሳሌ እቺን ፕላስ ምልክት እንዲነካታለሁ። ከዛ በመቀጠል ቪዲዮአችን ገብቷል። አሁን ኮምፕረስ ማድረግ ብቻ ነው ከኛ የሚጠበቀው። እንደምታዩት እዚህ ጋር 195.67 ሜጋባይት ነው ማለት ነው። ስለዚህ እሺ በዚህ መንገድ ቪዲዮአችን አስገብተናል ማለት ነው ወደ ወንደርሼር ዩኒክ ኮንቨርተር። አሁን ከኛ የሚጠበቀው ኮምፕረስ ማድረግ ብቻ ነው ማለት ነው። ስለዚህ ቪዲዮአችን እንደምታዩት እዚህ ጋር 195.67 ሜጋባይት አለን። ስለዚህ ይሄ ነገር ኮንቨርት ሲሆን እዚህ ጋር ሲምቦል አለች ኮንቨርት ሲሆን ምን ያህል ቪዲዮ እንደሚሆንም እዚህ ጋር ይናገራል ማለት ነው። 68.47 ሜጋባይት ቀንሶ 136.95 ሜጋባይት ይይዛል ማለት ነው። ስለዚህ ከዚህኛው የቪኤልሲ ሚዲያ ፕሌየር ይሻላል በቪዲዮ ሪሳይዝ። ስለዚህ በዚህ መንገድ ቪዲዮቻችንን ኮምፕረስ ያደረግን መጠቀም እንችላለን። ኤኒዌር በካሜራ እየቀረጽነው ቪዲዮ ትላልቅ ሳይዞች ይዛሉ። ስለዚህ ያንን ሶልቭ ማድረግ የምንችላቸው ሶፍትዌሮች አሉ። ከነዛ ውስጥ ዛሬ ሁለቱን አየን። ስለተከታተላችሁ ከልብ እያመሰገንኩ ቻናሌን ሰብስክራይብ እያደረጋችሁ ላይክ ሼር እያደረግን ቻናሉን እናሳድገው ላለው ይህ የመጨረሻ መልእክቴ ነው። Finally, I would like to say bye bye. See you on another videos. Thank you.